حاضرين وتكلم بديت عين وتكلم حاضرين وتكلم بديت عين وتكلم የአንድ ሀገር እድገት የሚረጋገጠው ዜጎች በተሰማሩበት የሙያ ዘርፍ ምርታማና ውጤታማ መሆን ሲችሉ መሆኑ ይታመናል። ዛሬ ላይ የእድገት ቁንጮ ላይ የደረሱ ሀገራት ሚስጥርም ከዚህ ያለፈ አይደለም። የገቢዎች ሚኒስቴርም በ2022 ዘመናዊ የታክስ አስተዳደር ተገንብቶ ሀገራዊ ወጪን በታክስ ገቢ ተሸፍኖ ለማየት ራዕይ ይዞ እየሰራ ነው። ይህንን ራዕይ ለማሳካት ደግሞ በተለይም ወጣት ተራተኞችንና አመራሮችን በገቢ አሰባሰቡ የላቀ አስተዋጽኦ እንዲያበረክቱ ማስቻል ተገቢ ነው። በሚኒስቴሩ የሴቶችና ማህበራዊ ጉዳይ ዳይሬክቶሬትም ወጣቶች የላቀ አመለካከትና ስብዕና ተላብሰው የተቋሙን ግብ ማሳካት እንዲችሉ የማይንድ ሴት ወይም የማነቃቂያ ስልጠና የዋናው መስሪያ ቤትን ጨምሮ በአዲስ አበባ ከተማ ከሚገኙ 5 ቅርንጫፍ ጽህፈት ቤቶች ለተውጣጡ ሰራተኞች ሰጥቷል። ታሳቢ ያደረገው ያው በተቋሙ ከ60% በላይ ወጣቶች ናቸው። ወጣቶች ደግሞ ለታክስ ያላቸው ጠቀሜታ በጣም ከፍተኛ ነው። ገበያችን በስድስት ወሩ እንደሚታወቀው ከ98% በላይ አቺቭ ተደርጓል። ይሄ ደግሞ ትልቁ ሚና ደግሞ ስና ያው ወጣቱም የሰው ኃይል ነው። ወጣቶች ደግሞ የተሻለ አስተሳሰብ ስብና ኑሯቸው የተሻለ ገቢ መሰብሰብ እንዲችሉ ነው አላማ ያደረገው ማለት ነው። ስናይም ደግሞ ያው የገቢ ሴክተር ወጣቶች ስለ በጣም ዲሲፕሊን ሰራተኞች ናቸው። የተሻለ መፈጸም እንደሚችሉም ያሳዩበት መድረክ ነውና የተልቁንትን ምንድነው በተሻለ ስነ ምግባር ስብእና ኑሯቸው ገቢ መሰብሰብ እንዲችሉ ነው አላማ ያደረገው። አሁን ላይ ባለው ነባራዊ ሁኔታ በሀገራችን ብቻም ሳይሆን በአለማችን እየታየ ያለው የማህበራዊ ሚዲያ ተጽዕኖ ጠቀሜታ እንዳለው ሁሉ ችግሮችም እያስከተለ መሆኑን የሚጠቅሱት የስልጠናው ተሳታፊዎች ወጣቶች ማህበራዊ ሚዲያውን ለበጎና አቅማቸውን ለማሳደግ ለይተው እንዲጠቀሙበት ግንዛቤ መፍጠር እንደሚገባ ነው የሚያነሱት። የተሰጠን ስልጠና ሁለት ስልጠና ነው። አንደኛው የሚያነቃቃ በአመለካከት ዙሪያ ወጣቶች ተነቃክተው ስራን እንዴት መከወን እንዳለባቸው የሚያስገነዝብ ስልጠና ነው። ሁለተኛ ላይ ቀጥታ ከስራችን ጋር የሚያያዝ ስልጠና ነው። ከገቢ አሰባሰቡ ጋር ተያይዞ የወጣቶች ሚና ምን መሆን አለበት የሚል ስልጠና ነው። ሁለቱም ስልጠናዎች ክህሎትን እንዲሁም አስተሳሰብን ከመቅረጽ አንጻር ትልቅ አስተዋጽኦ ያላቸው ስልጠናዎች ናቸው ለኔ ማለት ነው በግሌ ሳያቸው። እናም የአስተሳሰብ ይሄ ከአቲቲዩድ ጋር ከአመለካከት ጋር ተያይዞ ያለው ስልጠና ወጣቶች ውስጣቸው ያለውን እምቃቅም አውጥተው የግል ህይወታቸውን ማሻሻል እንዴት ይችላሉ? ያ የግል ህይወት መሻሻል ደግሞ እንደ ተቋም ያዝናቸውን ራዕዮች ለማሳካት እንዴት አድርገው ነው ልንጠቀምባቸው የሚችለው የሚለውን የተገነዘብኩበት ስልጠና ነው። ምክንያቱም ትልቁ ነገር ያለው አስተሳሰባችን ውስጥ ነው። እኔ ማድረግ ይችላልው እኔ መከወን ይችላልው ብለን ማሰብ ስንጀምር በግል ህይወታችን ስኬታማ እንሆናለን። ይሄ የግል ህይወት ስኬት ደግሞ እንደ ተቋም ለምንሰራው ስራ ትልቅ ግብአት ይሆናል ማለት ነው። ከ60% በላይ የሚኒስቴር መስሪያ ቤታችን ሰራተኞች ወጣቶች መሆናቸው ተነግሯል። እንግዲህ ከ60% በላይ ማለት ወደ ስራም ስንመዘነዝረው በዙ ያክለው ምናስ ምክንያቱም ፕሮባቢሊቲ ከ60% በላይ ገቢውን ወጣቱ ነው የሚሰበስበው ብለን ነው የምናስብና ለወጣቱ ደግሞ ይሄን መሰል ስልጠና መመቻቸቱ እንደኔ ፐርሰናሊ ሳስበው ከዚህ በፊት የነበሩ ክፍተቶችን ቆም ብዬ ደካ ይሄን ማድረግ ነበር ብዬ እንዳስብ አድርጎኛል። ወጣቱ ስልጠና ያስፈልገዋል። ከመጀመሪያ ወደ ተቋሙ ሲቀላቀል ሁለት ነገሮች ያስፈልጉታል። አንደኛ ኢቲክስ፣ ስነ ስርዓትን፣ ስነ ምግባርን የተሻለ ከተቋሙ ጋር የሚሄድ ስነ ምግባር ስልጠና ቢሰጠው አንድ እሱ ይጠቅመዋል። ሁለተኛ ሰልፍ ኮንፊደንስ እንዲኖረው
ምንድነው መደረግ ያለበት የሚሰራበት ኤሪያ ላይ እውቀት እንዲኖረው ማድረግ አሁን ምንድነው ብዙ ጊዜ እኔ ከምሰራበት ቦታ የተረዳሁት ምንድነው በሚሰራበት ስራ ላይ በቂ እውቀት ሳይኖረው ሲቀር ግራ መጋባት ነገሮች ይታያሉ እንደገና የተለያዩ አላስፈላጊ ሰዎችን ቀርቦ የራሳቸውን የነበረውን ልምድ እንዲያጋቡባቸው ክፍት ናቸው ወጣትም ስለሆኑ ማለት ነው ከዛ ይልቅ በህግና በመመሪያው አፕላይ ለማድረግ ህግና መመሪያውን እንዴት አርጎ ሪፈር አርጎ እንደሚያገኙ ተቋሙ ቀድሞ እውቀት ቢሰጠው አቅጣጫ ቢያሳየው ሞር የተሻለ ነው ቀጥሎ እንደዚህ አይነት ስልጣናዎችም በየጊዜ ቢሰጣቸው ወጣቱ ውጤታማ የሆነ የራሱ አቋም ያለው ወጣት ሆኖ ለሀገር የሚጠቅም ለራሱ የሚጠቅም ለቤተሰቡ የሚጠቅም ወጣት ይሆናል ብዬ አስባለሁ። ዶክተር ተመስገን ወርቁ በአዲስ አበባ ዩኒቨርሲቲ መምህርና የታክስ አማካሪ ናቸው። ተቋሙ ባዘጋጀው ስልጠና ወጣቶች በተሰማሩበት የሥራ ዘርፍ እንዴት ውጤታማ መሆን እንደሚችሉ የሚያሳይ አጭር ስልጠና ሰጥተዋል። እንደርሳቸው ገለጻ የሚኒስቴር መስሪያ ቤቱ ሰራተኞች በአብዛኛው ወጣት የእድሜ ክልል ላይ መሆናቸው ተቋሙ ግቡን ለማሳካት ትልቅ እድል የሚፈጥር መሆኑን አንስተው ሆኖም ጤናማ ያልሆነ የማህበራዊ ሚዲያ አጠቃቀም ሰራተኞች አቅማቸውን አሟጠው በመስራት ውጤታማ እንዳይሆኑ ከሚያደርጋቸው ሁኔታዎች አንዱ መሆኑን ይናገራሉ። እኔ ደስ ብሎኛል የዛሬው ሴሽን በጣም ደስ ብሎኛል ጥሩ ነው ምክንያቱም ሰው ቢዚ ነው ማለት እረፍት ነስቶታል ማለት አልበቃውም አልጋ ላይ ሆኖ ነው ስልኩን አይቶ ነው ኮሚቴኛው ስልኩን ይዞን ቅልፍ ይወስዳል በቃ ማለት በቃ ሊላቀቅ አልቻለም እና ቢዚ ነው ይሄ ኮንሱም የሚያረጋው ኮንቴንት እሱን የሚጠቅመው ለአካል ለሆነ የሚጠቅም ይሆን አይደለም እናየው መምረጥ አለበት እሱ እንዳለ ሆኖ እንደዚህ አይነት ፕላትፎርሞች ሰዎች ቢዚ ከመያርጋቸው አሃ ለካ ሮንግ ነው ብሎ እንዲያስብ እድል ይሰጣዋል ስለዚህ ትክክል ነበርኩ ዲስካውንት አድርገ የነበረው እርግጠኛ ነኝ በዛሬ በነበረን ዲስከሽን ብዙ ነገር ተምሯል ያስባለሁ ወደ ስራ ሲመጣ ስራውን ወዶ ሊሰራ እየመጣ እንደሆነ ማሰብ አለበት ወደ ስራ ቦታ ሲመጣ ወዶት መስራት አለበት ስለዚህ የሱን አቅም ለድርጅቱ መስጠት አለበት አሁን ድርጅቱ ሲቀጥረው ይሄ ለምፈልገው ስራ የሚያሟላ አቅም አለው በዛ ያግዘኛል ስለዚህ ይስራልኝ እኔ ደሞ ኮምፕሊት አረጋለሁ በሚል አንደርስታንዲንግ ነው ይመጣው በዛ አንተ አግባብ ነው ይመጣው ከገባ በኋላ ዚ ሚኒስትሩስ ከመጣ በኋላ ስራው መስራት አለበት ስራውን እንዳይሰራ የሚያደርጉት ነገሮች ግን አሉ እንዳይሰራ የሚያደርጉት ነገሮች አሉ አንደኛው ትልቁ ጉዳይ አቅሙን ከመጠቀም ጋር ተያይዞ አንደኛው ችግር ያለው የዚ ኢንቫይሮንመንቱ ሶሻል ሚዲያ ላይ ያለው የወጣቱ ኢንጌጅመንት ጤናማ አይመስለኝም አብዛኛው በበዛው ስናገር ማለት ነው ጤናማ አይመስልም በጣም የተጠቀሙ ሰዎች አሉ ከሶሻል ሚዲያ በጣም የተጠቀሙ አሉ ራሳቸውን የቀየሩ አሉ አንዳንዶቹ ግን በጣም ቶክሲክ በሆነ ኢንቫይሮንመንት ውስጥ ራሳቸውን ዘፍቀው ራሳቸውንም ያጠፉ ቤተሰብንም ያጠፉ ምክንያቱም ያንዳንዱ ሰው በሚናገረው ነገር ዶክመንት ነው ይቀመጣል በኋላ ኃላፊነት ላይ ሲደርስ ይሄን ብሎ ነበር ተብሎ ይነሳል እኮ ጋዜጠኛ ይተቻል እንዲህ አይነት ሰው እኮ ነው ይባላል አሁን በአሜሪካስ ነው የሰማን አይደለም እንንተና እኮ በዚህ አመት የዛሬ 20 አመት ያደረጉት ነገር አሁን እዳ ሆኖባቸው ስራቸውን ይልቀቁ እየተባሉ እኮ ነው እየተባሉ ነው ስለዚህ ሰው የሚናገረውን መምረጥ አለበት ዛሬ ላይ የድገት ማማ ላይ የደረሱ ሀገራት በወጣትና አምራች የሰው ኃይላቸው ላይ በመስራታቸውና ያስተሳሰብ ለውጥ በማምጣታቸው መሆኑን የጠቀሱት በሚኒስቴሩ የሴቶችና ማህበራዊ ጉዳይ ዳይሬክተር ወይዘሮ ሰርካለም ሙገስ የሚኒስቴሩ ሰራተኞችም እንዲህ አይነት ያመለካከት ለውጥ የሚያመጡ ስልጠናዎችን በተከታታይነት እንዲያገኙ በማድረግ በተቋሙ የተሻለ አፈጻጸም እንዲኖራቸው ይሰራል ብለዋል። በእኛ በኩል እየተሰራ ያለ አንደኛ ወጣቱ ተሳታፊነት ተጠቃሚ እንዲሆን አንደኛው ትልቁ ስልጠና ነው እየተሰጠ ያለው ስልጠናም ደግሞ የምንሰጣቸው በማይንድ ሴት ስልጠናዎች ናቸው የተሻለ አመለካከት ስብዕና ኑሯቸው እንዲሰሩ ነው ይሄ ስልጠና ከህይወታቸው ፐርሰናል ላይፋቸው ውጪ ስራ ቦታቸው ላይ የተሻለ መፈጸም እንዲችሉ እንዲያስችላቸው ነው ይሄ ስልጠና ያለው ስለዚህ ትልቁ ኃይል ወጣቶች ነው ብለን ካሰብን ደግሞ ወጣቶች ላይ መሰራት መቻል አለባቸው እንዲህ አይነት ስልጠናዎች ደግሞ ተከታታይነት መኖር አለባቸው በእኛ ዳይሬክቶሬትም ተቋሙም ያው እየደገፈ ነው ያለው ወጣቶች ላይ መሰራት አለበት ብሎ ያምናል ስለዚህ እንዲህ አይነት ስልጠናዎች ተከታታይነት ወደፊትም እቅድ ይዘናል አሁንም እየተሰጠ ያለው ነውና እንዲህ አይነት ደግሞ ተከታታይነት ሲኖረው አንደኛ ሰው ይቀየራል አስተሳሰብም ይመጣል አንዴ ጀምረን ምን ተውም አይደለም
ምክንያቱም ሰው አሁን ወጣቱ እንደምናየው ለሶሻል ሚዲያ ለተለያየ ነገር ተጋላጮች ናቸው። ስለዚህ ያንን ደግሞ መቅረፍን ምን ይችላል ግንዛቤዎችን በመፍጠር ነው። ግንዛቤዎችን ተደጋጋሚ ስንሰጣቸው እየተቀየሩ ይሄዳሉ ማለት ነው። ስለዚህ አሁን ያለው እንትን በጣም ጥሩ ነው። ወጣቱም ከዛ እንደተቋመም ስናይ ለዛ በጣም ሞር ተጋላጭ ነው ልንል አንችልም። ምክንያቱም አንዱ ማሳያችን ገቢ ነው ዲሲፕሊንም ያለው በእንዳን ስልጠናዎች ስናያቸው በጣም ዲሲፕሊን ያላቸው ናቸው። ግን ከዚህ በላይ መስራት ይጣበቃል ወጣቱ ላይ ማለት ምክንያቱም ነገ ተቋመም አገርም ተረካቢ ወጣት ነው። እንደ አይነት ስልጠናዎች ካልሰጠን አስቸጋሪ ነው የሚሆነውና እንደ አይነት ስልጠና ተከታታይ ስናደርግ የተሻለ ስነ ምግባር ያለው የተሻለ አመለካከት ያለው ወጣት ማፍራት ምክንያቱም ነገ አገር ተረካቢ ነው። ከዚህ ሰርተን ካልሄድን አስቸጋሪ ነው የሚሆንብንና አንድ ታሳቢ ያደረገው ይሄንን ነው። ሚኒስቴር መስሪያ ቤቱ ኢኮኖሚው የሚያመነጨውን ገቢ በብቃት መሰብሰብ ሲችል ለዜጎቿ ምቹ የሆነች ሀገር ትፈጠራለች። ለዚህ ደግሞ የተቋሙ ዋነኛው ሞተር የሆኑት ወጣቶች ዛሬ ላይ በትጋት ሊሰሩ ይገባል። አሁን ወጣቱ ጊዜውን በአግባቡ ተጠቅሞ ውጤታማ እንዲሆን ለማድረግና ሶሻል ሚዲያውን ሴሌክቲቭሊ እንዲጠቀም አዌርነስ መፍጠር ነው። አሁንም ዞሮ ዞሮ አዌርነስ ያስፈልገዋል። ወጣቱ አሁን ላይ ፊዚካል ነገሮች ላይ ነው ትኩረት የሚያደርገው ብዬ አስባለሁ። በግሌ ሲያያቸው እኔ ጋም አሁን ለምሳሌ አዲስ ኦፊሰር ሲቀጠር ፊዚካል ነገር ወይም ይሄ ማቴሪያል ነገሮች ላይ ነው ትኩረት እያደረገ ያለው። እንዴት ነው እንዴት ሆኜ ነው ራሴን ማብቃት ያለብኝ፣ እንዴት ሆኜ ነው እንዴ ራሴን ኮምፒቲቲቭ ማድረግ ያለብኝ ከማለት ይልቅ ጫማውን፣ አለባበሱን፣ ፊዚካል ፖስቸሩ ማሳመር ላይ ነው ትኩረት እያደረገ ያለው ብዬ ሁል ጊዜ አስባለሁ። እና ከዛ ውጪ ደግሞ በስራ ሰዓት ላይ ቁጭ ብለው ስልክ በተደጋጋሚ ያያሉ። ያ ሴሌክቲቭ ነው ወይ ብዬ ሲያስብ አይመስለኝም በግሌ ማለት ነው። ለምንድነው ስልክን አሁን ትናንትና እኔ ጋር ምሰራ ልጅ አለ፣ ለምንድነው ስልክ የሚጎረግረው መመሪያና አዋጁን ለምን አታይም ብዬ ስል እንደዚህ ሲያሳየኝ ምንድነው ያየሁት ፌስቡክ ነው እየጎረጎረ ያለው። እንደዚህ አይነት ወጣት ነው ያለው። ስለዚህ ምንድነው ማድረግ ያለብን ለምለው እነሱን አንደኛ አዌርነስ መፍጠር ነው። በነገሩ ላይ ጊዜያቸውን ያለ አግባብ እንዳያባክኑ ውጤታማ እንደማይሆኑና ለቤተሰብም ብዙ ባክግራውንድ ላይ ስቴጂ ወደ ኋላ ስቴጂ ብዙ የሚጠበቅባቸው ነገሮች እንዳሉ አዌርነስ መስጠት። ከዛ ባለፈው ወጣቱ ኮምፒቲቲቭ እንዲሆን የተሻለውን ወጣት ከፍ አድርጎ ማሳየት በሽልማት ሊሆን ይችላል፣ የተሻለ ፖዚሽን በመስጠት እነሱን ከፊት ማምጣት የተሻሉትን ሴሌክቲቭሊ ማለት ነው። ያንን እያየ ወደፊት እንዲመጣ ማድረግ ነው። ማስቻል ጫና መፍጠር ያስፈልጋል። አሁን ላይ ወጣት በተለይ አሁን ላይ ያሉት ወጣቶች በተለያየ መንገድ ጫና ፈጥሮ ጊዜያቸውን በአግባቡ እንዲጠቀሙ ማድረግ ያስፈልጋል ብዬ አስባለሁ። ሶሻል ሚዲያዎች ሲመጡ የራሳቸው በጎ ነገር ይኖራቸዋል፣ እንከንም ይኖራቸዋል። አሁን ይሄ በጎ ነገሩን እንዴት ነው የምንጠቀም የምንለው? አንደኛ ይህን መሰል ትሬኒንጎች እጅግ በጣም አሪፍ ነገር ይሰጡናል። ምክንያቱም ሶሻል ሚዲያ በሁሉም ሰው መጠቀሙ የራሱ የሆነ በጎ ነገር፣ ለምሳሌ ኢንፎርሜሽን ለመለዋወጥ እንዲህ አይነት ነገሮችን ለመጠቀም አሪፍ ነው። ነገር ግን እኒህ ሶሻል ሚዲያዎችን ወደ አሁን እንደሚወረው ወደ ጥሩ ነገር እየተጠቀምንበት ነው ወይ ካለው አይደለም። ምክንያቱም በጣም ብዙ ሰው ወደ ግጭት፣ ሰዎችን እርስ በርስ ለማጋጨት ምናምን እንደዚ አይነት ነገር ነው የምንጠቀምበት እና ወጣቱ እኒህ ማህበራዊ ሚዲያዎችን ወደ ጥሩ ነገር እንዲጠቀም ተደጋጋሚ የሆኑ ይሄ የማንቃት ስራዎችን መስራት የሚጠበቅብን ይመስለኛል። ስለዚህ ሶሻል ሚዲያ እንደ ሚዲያ መኖሩ በጣም አሪፍ ነው። አጠቃቀሙ ልክ ነው ወይ ደግሞ ይሄ ሌላ ጥያቄ ነው። ስለዚህ ሚኒስቴር መስሪያ ቤቱም በተለይ በጣም ብዙ አይ ቲንክ የገቢው ሰራተኛ ራሱ ሶሻል ሚዲያ አጠቃቀም ላይ በጣም ክፍተት ያለብን ሰዎች ነን። ሚኒስቴር መስሪያ ቤቱ ፖስት የሚያደርጋቸውን የተለያዩ መረጃዎችንም ትምህርቶችንም ሼር እና ላይክ ከማድረግ አንጻር በጣም ክፍተት አለብን እና እዚህ ጋም እንደ ሚኒስቴር መስሪያ ቤት መሰራት አለበት ብዬ ነው ማስብ። ወጣቶች በመደበኛ ስራቸው ላይ በመጠመድ በተለይም አመለካከት ላይ ለውጥ የሚያመጣና የሚያነቃቃ ስልጠናዎች የማግኘት አጋጣሚያቸው አነስተኛ ነው። ስለሆነም ስልጠናው በቀጣይነት ቢሰጥ ለውጥ እንደሚያመጣ ይታሰባል። ከሚኒስትሪ ጋር ታይዞ የሃይ ፐርፎርማንስ ካልቸር ቢልድ ማድረግ ኦፕሽን አይደለም ማለት በቃ ላርገው አላደርገው የሚባል አይደለም። ቅድም እንዳነሳ ነው መንግስት ከዚህ ሚኒስትሪ ብዙ ነገር ይጠብቃል፣ ህዝብም ይጠብቃል። ምክንያቱም ኢኮኖሚው ጀነሬት የሚያደርገውን ታክስ በአግባቡ በትክክል ፌር በሆነ መንገድ መሰብሰብ ይጠበቅበታል። የተሰበሰበው ገንዘብ ነው ለተባለው ዓላማ በትክክል መዋሉ እንደዚሁ በሌላው አካል የሚረጋገጠው ነው ማለት ነው። ስለዚህ ይሄ ትልቅ ኃላፊነት ያለው ሚኒስትሪ ነው። ይሄ ሚኒስትሪ
ይሄን ከማድረግ አንፃር ይሄንን ሐላፊነቱ ለመወጣት ፎርቹኔትሊ የከተራ ያሉ ሰራተኞች ወጣቶች ናቸው። ስለዚህ ይሄ ወጣት ሰራተኛ የሚኒስትሪውን ማንዴት መሪ ላይ ከማድረግ ጋር ተያይዞ ያለበትን ኢንቫይሮንመንት እንዲያቅ ማድረግ በጣም ኢምፖርታንት አስፈላጊ መስኛል። ሁላችንም ባለንበት የሥራ መስክ ራሳችንን ስናዳብር ነው ሀገራችንም የምትዳብር በኢኮኖሚ የምትጠነክር። ሁሉም በእያለበት የሥራ መስክ መምሩ በደንብ ሲያስተምር የገቢው ሰራተኛ ገቢውን በደንብ ሲሰበስብ እንዲሁም ዶክተሩም መከላከያውም ሁሉም በእያለበት በደንብ ሲሰራ ነው። ነገር ግን አሁን ጀስት ለምሳሌ እኛ የገቢው ዘርፍ ገቢውን በደንብ በብቃት እየሰበሰብን ነው ወይ አገሪቷ የምታመነጨውን ኢኮኖሚ እየሰበሰብን ነው ወይ ብንል ሌላ ጥያቄ ነው። ምክንያቱም እጅግ በጣም ይሄን እንዳንሰበስብ የሚያደርጉን በጣም ውስብስብ የሆኑ ምክንያቶች አሉ። እነዚህን ምክንያቶቹን ደግሞ ለመቅረፍ የተለያዩ እነዚህን እንዳንቀርፍ ደግሞ ከመንግስትም ሊሆን ይችላል ከተለያዩ አካላት ምቹ ሁኔታዎች የሉም። በተለይ ወጣቱ ጋር ያለው አስተሳሰብ ይመስለኛል ወይ ቻገር እንደዚህ የራሳችን ሀገር ዝም ብለን ማጣጣለው። ስለዚህ ሀገራችንን እኛ ወጣቱ ሀገራችን ከማጣጣል ሀገሬ ከሰሮባት ታርጋለች እንደ ሌሎች እንዳደጉ ሀገራት ትሆናለች ብለን ካሰብን ካደጉት ሀገራት ተርታ እንደማትሰለፍ ምንም ችግር የለም፣ ምንም ምክንያት የለም ማለት ነው። ቅድምም ያው ሲነሳ እንደነበረ በውስጥም እና አሁን እኛ የራሳችን ማለት በውስጣችን ያለው ሀሳብ በተለይ በቤተሰብ ደረጃ ሊሆን ይችላል ከስራ ቦታ ውጭ ራሱ ማለት እንደዚህ ገብተን የመጠንባቸው ሀሳቦች ኢምፓክት አለው እዛ ቢሮ አካባቢ ማለት ነው። እና ግዴታችን ነው እኛ ግዴታ እዛ መስሪያ ቤት ሰራተኛ እስከሆንን ድረስ ደንበኞችን በትክክልና በስነ ስርዓቱ የማስተናገድ ግዴታ አለብን። ይህን ወደን ነው የገባ ነው ማለት ነው። እና ያው ሌሎች ማለት ውስጣችን ልብ ሀሳባችን የሚሰቁ ብዙ ነገሮች እንኳን ቢኖሩም ያንን ዋጣር ግን ግዴታ ደንበኛ ንጉስ ነው የሚባለው ነገር እኛ መስሪያ ቤት በጣም ይሰራል። ስለዚህ ደንበኞች መጥቶ በትክክል መስተናገድ አለባቸው። ቀጥሎ ያሉ የሚሰበሰቡ ገቢዎችንም በስነ ስርዓቱ መሰብሰብ አለባቸው። ከእኛም ደግሞ ኢፌክታችንን ተጠቅመን ሙሉ አቅማችንን ተጠቅመን እቅዱን ማሳካት አለብን ብዬ አስባለሁ። ደግሞ ይሳካል። ይሄ ስልጠና ዛሬ የተወሰነ አግኝቼበታለሁ። ላላገኙት ቢያገኙም ደግሞ ብዙ ነገር ያገኙበታል ብዬ አስባለሁ። ነገር ግን ይሄ ስልጠና በቂ አይደለም። ለእኔ ለምሳሌ እንደ አንድ ኮሚኒኬሽን ባለሙያ ጀስት እነዚህ ሶሻል ሚዲያዎችን በምን ሁኔታ ብንጠቀም ግብር ከፋዩ ጋር እንደርሳለን? ምክንያቱም እነዚህ ሶሻል ሚዲያዎች ግብር ከፋዩን ከማስተማር አንጻር እና ኢኮኖሚን በብቃት ለመሰብሰብ በጣም በበጎ ጎኑ ከተጠቀምንበት በጣም አሪፍ ስለሆነ በምን ስትራቴጂ ብንጠቀምበት የምለውን ቆሜ እንዳስብ አድርጎኛል። ስለዚህ ይሄ ትሬኒንግ ቀጣይነት እንዲኖረው ነው። ወጣቶች በየትኛውም ሀገር የእድገት ጉዞ ላይ የሚያሳርፉት አዎንታዊ ሚና ከፍተኛ ነው። እንደ ሀገራችን ኢትዮጵያ ላሉ በወጣት ለተሞላች ሀገር ደግሞ እድሉ ከዚያም ከፍ ይላል። በገቢ ራስን ከመቻል ጋር በተያያዘ ሚኒስቴር መስሪያ ቤቱ እያከናወናቸው ባሉ ተግባራትም ወጣቶች አሻራቸውን እያሳረፉ ይገኛሉ። መጪዋ ኢትዮጵያ ለዜጎቿ በተለይም ለወጣቶች የተመቸች ትሆን ዘንድ አስተማማኝ ሀገራዊ ገቢን በማረጋገጡ ሂደት ያላቸውን ሚና ይበልጥ ሊያጎሉ ይገባል እያልን የዛሬ መሰናዷችንን በዚሁ አገባደድን። እስከ ሳምንት ሰላም ቆዩን። Let me tell you, I'm not afraid.
ጌታም በላይ ለማንነት ክብሬ ክብር ከፍላለሁ ለወገን ላገር ትውልድ ለመቅረጽ ፊደል አስቆጥሮ ትምህርት ቤት ያኑር ግብር ከፋይ ነው ያገር ልጅ እንዲድን ባገሩ ላይ ታሞ ጌታውን ያክብር ግብር ከፋይ ከፋይ በኖርኩበት ምድር በመስራት አድጌ ግብር መክፈል ይሁን አንድ